ሰላም እንዴት ናችሁ? አጭር ደስ የሚል መልእክት ይዤ መጥቻለሁና እያነበብኩኝ ፈጠን ብዬ እያብራራኝ እሄዳለሁ። በጥሞና እንድትከታተሉኝ ጋብዛችኋለሁ። አመሰግናለሁ። ሰላም ለሁላችሁም ወገኖቼ። ስለ ኮምፒውተር እና ኢንተርኔት አገልግሎቶች ማወቅ ለምትፈልጉ በሙሉ፣ ዌብሳይት እንዲኖራችሁ ለምትፈልጉ፣ በኢንተርኔት ንግድ ለማድረግ ለምትፈልጉ ወይም የተለያየ ሙያ ውስጥ የምትሰሩ ሰዎች ሙያዎቻችሁን በኢንተርኔት ዘርግታችሁ ተጠቃሚዎች እንድትሆኑ ትንሽ ዕውቀት ወይም እርዳታ ያስፈልገኛል የምትሉ ሰዎች መልካም ወሬ ይዤላችሁ መጥቻለሁ። እርሱም እኔ ወንድማችሁ በተቻለኝ አቅም ልተባበራችሁና ላግዛችሁ ዝግጁ ነኝ እላችኋለሁ። የማውቀውን ያህል እንዳሳውቃችሁና እንዳግዛችሁ፣ በዚህም በመጀመሪያ እናንተ ተጠቃሚዎች እንድትሆኑ ምኞቴና ፍላጎቴ ስለሆነ ያለምንም የጾታና የእድሜ የትምህርት ይሁን ሌላ ጠለቅ ያለ የዕውቀት ወይም የሌላ ልዩነት ሳላደርግ ማንኛውንም ሰው እንድረዳና እንዳግዝ ዝግጁ ነኝ እና ብትወዱ ልታነጋግሩኝ ትችላላችሁ። እኔ አንድ ነገር አምናለሁ። ማንኛውም ሰው ከተማረ የተማረውንም ነገር ለመስራት እንደሚችል፣ ደግሞም በዚህ ኢንተርኔት በስፋትና በጣም በፍጥነት ብዙ ስራ በዓለም አቀፍ ደረጃ እየተሰራበት ባለበት ዘመን ይሄ ለሁላችንም የሚደበቅ ምስጢር አይደለምና፣ ማለቴ የኢንተርኔት ጥቅሙ ለሁላችንም ግልጽ ነው። የትም ቦታ ሆነ የራስህ የሆነ በኢንተርኔት ሱቅ ከፍተህ ማለት ዌብሳይት ውስጥ ሱቅ ከፍተህ በጣም ቀላል በሆነ መንገድ ካለህበት ቦታ ሳትንቀሳቀስ የምትፈልጋቸውን እቃዎች ገዝተህ እዛው በኢንተርኔት ውስጥ አስቀምጣቸው መሸጥ እንደሚቻል ለሁላችንም ግልጽ ነው። ይህንን በደንብ ማወቅ ለምትፈልጉ ላሳያችሁ እችላለሁ፣ ምክንያቱም ብዙ ቅኑ ያልሆኑ መንገዶችም ስላሉ ማለት ነው። ስለዚህም አገር ቤትም ቢሆን ወይም የትኛው ውጭ ሀገር ወይም አረብ ሀገር ሆነን ከሰው በታች እየሰራን ሰርተን ያጠራቀምነው ገንዘብ በኢንተርኔት ሱቅ ከፍተን መስራትና መጠቀም እንደምንችል ልነግራችሁ ወዳለሁ። አልተማርኩም ልትለኝ ወይም ልትይኝ ትችል ወይም ትቺ ይሆናል። ምንም ችግር የለም። ለሁሉም ነገር መፍትሄ አለው። የፓስፖርት፣ የኢቃማ፣ የባንክ ካርድ እና ሌሎች ተመሳሳይ ችግሮች ላለን ሰዎች፣ ነገር ግን ልንሰራበት የምንችልበት አቅምና ገንዘብ ላለን ሰዎች ምንም ችግር የለም። አይዞን፣ መተማመንና ቅንነት ብቻ ይኖር እንጂ መፍትሄ አለው። በመስማማትና አብረው በመስራት የማይፈታ ችግር ያለ አይመስለኝም። እናም ደግሞ እኛ ብቻ አይደለንም። ዘመናችን በሙሉ ከሰው በታች በጭቆናና በስቃይ ከእኛ በተሻሉና ከእኛ በምንም ነገር በማይሻሉ ሰዎች እየተሰቃየንና እየተጨነቅን የጉልበት ስራ ብቻ ለመስራት ባለዕጣ ይሆን ወይም ደግሞ ዕውቀት ከማጣት የተነሳ ከሰው ሁሉ በታች ሆነን ዝቅ ባለ የሥራ ቦታ በጣም ባነሰ ክፍያ እየተከፈለን የመኖር ግዴታ እንደሌለብን አምኜ ነው ይህንን የምጽፍላችሁ እና ወገኔን ለማገዝ እየተነሳሳሁት ማለት ነው። እንግዲህ እንዲህ እየሰራን እና እርስ በርስ እየተረዳዳን ወገን ቤተሰቦቻችንን መርዳት እንደምንችል ልነግራችሁ እወዳለሁ። ለፈለገ ሰው ሁሉም ነገር ቀላል ነው እላለሁ። ስለዚህ ማንኛውም ሰው በዚህ መስክ የራሴ ዕውቀት ቢኖረኝ ደስ ይለኛል። ከዛም አልፎ እኔ በኢንተርኔት የራሴ የሆነ የንግድ ስራ ልሰራ እፈልጋለሁ የሚል ሰው በኢንተርኔት ውስጥ በጣም ብዙ ስራዎች ስላሉ ላሳያችሁ የምትፈልጉ ሰዎች ወደ ኋላ ሳትሉ አግኙኝ፣ አነጋግሩኝም። እኔም እናንተ ለማገዝ የሚቻለኝን ሁሉ አደርጋለሁ። ሌላም እኔ ስራ አልሰራም፣ ብዙ የትምህርትም ይሁን የኮምፒውተርና የኢንተርኔት ዕውቀትም የለኝም፣ ግን በገንዘቤ መስራት እፈልጋለሁ የሚል ሰው ሊያገኘኝ ይችላል። እንነጋገራለን። የሚቻለኝን ሁሉ ቅኑ የሆነ ምክር ለመክራችሁ ዝግጁ ነኝ። የት እንዴት መስራት እንደሚቻል፣ የተለያዩ አገር ታማኝ ነጋዴዎችንም እንዴት ማግኘት እንደሚቻል፣ ከኢንተርኔት ሌቦችንም የምታመልጡበት እቅድና መንገድ ልነግራችሁ እችላለሁ። ይሄ የምላችሁ አሁን እየሰራሁበት ያለሁበት ጉዳይና በአቅሜ የማውቀው ነገር ስላለኝ ነው። ሌላም በቂ ጊዜና ገንዘብም አለኝ የሚል፣ ለምሳሌ በተለያየ የአካል ጉዳት ምክንያት ብዙ ስራ ሊሰራ የማይችል ሰው ማለት ነው። ወይም ደግሞ ድሮ ይሰራ የነበረ ለጊዜው ግን ስራ በማጣት ስራ ፍለጋ ላይ ያለ ሰው፣ ሌላም በትምህርት ዓለም ያለ ሰው ሊሆን ይችላል። ወይም ልጆች የምታሳድጉ እናቶች ልጆች ስለምታሳድጉ ከቤት ወጥታችሁ መስራት የማትችሉ
ባለቤቶቻችሁም ሊሰሩ ስለሚችሉ እናንተ መስራት አትችሉም። ስለዚህ አትሰሩም ማለት ነው። ስለዚህ እቤት ሆናችሁ ግን ከቤት እንዴት መስራት እንደሚቻል መንገድ እንዳለ ነግራችሁ እችላለሁ። ለምሳሌ ንግድ ማድረግ ትችላላችሁ ወይም ደግሞ ሌሎች መንገዶችም ስላሉ ብታነጋግሩኝ መልካም ነው። ሌላም ቋሚ ስራ ለምሳሌ የተለያየ የራሳችሁ የሆነ ሱቅ ያላችሁ ሰዎች እቃዎቻችሁ ወይም ንግዶቻችሁን በኢንተርኔት ልዘረጉ የምትፈልጉ ታሳውቁ የምትፈልጉ እንዲህ አይነት እቅድ ያላችሁ ሰዎች ግን የሚያግዛችሁ ሰዎች ያላገኛችሁ ሰዎች ወይም ደግሞ ዕውቀትም የሌላችሁ ብትችሉ ማለት ነው እና እንደዚህ ነገር እንደሚቻልም ወይም ደግሞ እኔ ላግዛችሁ እንደምችል ዛሬ ነግራችኋለሁ። አሁን እንዲህ ስላችሁ እኔ ይሄ ምስጢር አይደለም፣ ለሁላችንም እናውቃለን። ሁሉም ነገር ግልጽ ነው በዚህ ዘመን። ግን ብዙ እርዳታ የሚፈልግ ሰው ምሪት የሚፈልግ ሰው ብዙ ወገን እንዳለ ስለማመን ነው እንጂ ይሄ ምስጢር ሆኖ ወይም ደግሞ ሳናውቀው ቀርተን አይደለም። ግን እርዳታና ዕውቀት ያስፈልገናል ብዬ ነውና በዚህ ጉዳይ ላግዛችሁ ዝግጁ ነኝ። ስለዚህ አሁን ስለተነጋገርንበት ጉዳይ ላይ ትንሽ ዕውቀትና ምሪት ሳያስፈልገኝ አይቀርም የሚል ሰው ወይም ደግሞ ይህንን ጉዳይ ባደርገው በጣም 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 ደስ ይለኛል፣ እንዲያውም ለረጅም ጊዜ ሳስብበትና አስፈልገው የነበረ ጉዳይ ነው የምትሉ ሰዎች ብትኖሩ ልታነጋግሩኝ ትችላላችሁ ማለት ነው። ሌላም ደግሞ እኔ ገንዘብ አለኝ ግን ምን እንደምሰራበት አላውቅም፣ ግን ብሰራበት አንቀሳቀሰው ደስ ይለኛል የሚል ሰው ሊያገኘኝ ይችላል። ስለዚህ ኢሜይሌ ይሄው amanmtk@yahoo.com ነው። ወይም ደግሞ ሌሎች አድራሻዎቼ እዚህ ታች ተጽፈዋልና በእነሱም ልታገኙ ትችላላችሁ ወይም ደግሞ ሊያነጋግረኝ ይችላል ማለት ነው እና ላግዛችሁ ዝግጁ ነኝ። እና እኔ ከኔ የሚጠበቀው ማለት የሐሳብና የሙያ ወይም የዕውቀት እገዛ ነው። በዛ በኩል ያለምንም ማንገራገር አግዛችኋለሁ፣ ፍቃደኛ ነኝ። እኔ የማደርገው እሱ ነው ማለት ነው። ከዛ ባለፈ ደግሞ ዌብሳይት ካስፈለጋችሁ ከዌብሳይት ጋር አብረው የሚሄዱ ብዙ ነገሮች አሉ፣ ልታውቁ ትችላላችሁ። ስለዚህ የማታውቁ ከሆነ ደግሞ እነዚህ ነገሮችን የትኛው እንደሚሻል የትኛው ጥሩ እንደሆነ በምክርና በሐሳብ አግዛችኋለሁ። የሚከፈለው በሙሉ ግን ከእናንተ እንደሆነ ዛሬ አስቀድሜ እነግራችኋለሁ። ምናልባት ግን የባንክ አካውንት ችግር ካለባችሁ ወይም ሌላ ችግር ካለባችሁ የወረቀት የመኖሪያ ምናምን እንዴት አድርገን ብሩን ተዳርገን እንዴት አድርገን ነገሮችን ማቃናት እንደሚቻል በጣም አብሬያችሁ እንደምሰራ አስቀድሜም ዛሬ እነግራችኋለሁ ማለት ነው። እኔ ከእናንተ የምጠቀመው ጥቅም የለም፣ ብቻ በፈቃደኝነት ሊከፍል የፈለገ ሰው ካልሆነ በስተቀር ማለት ነው እንጂ ከዛ ባለፈ እኔ ለማንም ሰው አላስገድድም። እንዲህ እንዳደርግም እግዚአብሔር አላስነሳኝም ማለት ነውና የመነሻ ሐሳብም እሱ አይደለም እና እግዚአብሔር በብዙ የባረከኝ ሰው ነኝ። ስለዚህ ጉዳይ ደግሞ ልባችሁ እንዲያርፍ እፈልጋለሁ እና እንዲህ ላግዛችሁ ያነሳሳኝ ነገር ቢኖር እኔ አሁን ባለሁበት ሁኔታ ማለት ነው የማውቀውን ያህል ለማንም ሰው ለሚጠይቀኝ ሰው እየረዳሁኝ ያለሁም ሰው ነኝ። ስለዚህ ይችን ትንሽ የሆነች ዕውቀቴ ለወገኔም በማካፈል ቢያንስ ከወገኔ አንድ ሰው እንኳን ብረዳና ባግዝ ደስታዬ ብዙ ነው። ወይም ደግሞ መርዳትና የወገኔ ስኬት ማየት ስለፈለኩኝ ብቻ ነው እንጂ ሌላ ሐሳብ ኖሮኛ አይደለም ልላችሁ ብዬ ነው። በቪዲዮ በጽሁፍና በስዕል የተሰኘ መሰረታዊ ለጀማሪዎችና ከዛም ባለፈ ትንሽ ዕውቀት አለኝ ግን በኢንተርኔት ይህንና ይህን የንግድ ወይም የሌላ ስራ ለምሳሌ የታሪክ ጽሁፎች ወይም ሌሎች ነገራቶች ማድረግ ፈልጋለሁ ለምትሉ ብዙ ያልጠቀስኳቸው ነገሮች አሉና አነጋግሩኝ፣ አይዟችሁ፣ የሚቻለኝ ያህል አግዛችኋለሁ። እግዚአብሔር ደግሞ እንደሚረዳን አምናለሁ። ከእናንተ የሚጠበቅ ነገር ቢኖር መጀመሪያ ከላይ የጠቀስኳቸው ነገራቶች እንዳሉ ሆነው ሌሎች ተጨማሪ ነገሮች ቢኖሯችሁ መልካም ነው ያልኳቸው ነገራቶች አሉ። ለምሳሌ የራሳችሁ የግላችሁ የሆነ ማንኛውም የኮምፒውተር አይነት ቢኖራችሁ መልካም ነው። ቢቻል ግን ደህና የሆነ ኮምፒውተር ቢኖራችሁ በጣም ጥሩ ነው። ሁለተኛም ደግሞ የኢንተርኔት አገልግሎት ቢኖራችሁ ይመረጣል። ማለት ጥሩ የሆነ የኢንተርኔት ኮኔክሽን ቢኖር፣ ምክንያቱም ትምህርቱ በኦንላይን ነው።
በኢንተርኔት ነው። ስለዚህ ኢንተርኔት ከሌለ ማንኛውም ስራ ለመስራት አይቻልም እና እነዚህ ነገሮች በጣም አስፈላጊዎች ናቸው። እነዚህ አገልግሎቶች ከሌላችሁ ግን በተለያዩ የነፃ የቴሌፎንና አገልግሎቶች በመደዋወል ነገራቶችን ለማየትና መፍትሄ ለማግኘት እንሞክራለን ማለት ነው። ለምሳሌ በቫይፐር በዋትስአፕ ምናምን ማለት ነው። በጣም ልንጠነቀቅበት የሚገባን ነገር ቢኖር ዝም ብለን ጊዜያችን በኢንተርኔት ያለ ጥቅም ከማሳለፍ ቆጥበን ይልቁንስ የኢንተርኔቱ ጥቅም ለግላችን ጥቅም በማዋል ኢንተርኔትም እየተጠቀምን የግላችን ጥቅም ተጠቃሚዎች ብንሆን ለብልጥነትና ብልህነት ይመስለኛል ብዬ አስባለሁ። ምክንያቱም ብዙ የምንረዳቸው ድሃ ቤተሰቦች እንደኛ ድሃ ህዝብ ስለሌለ እናም ደግሞ አልፎልን ደህና የሆነ ኑሮ ብንኖር ለኛም ለቤተሰቦቻችንም ለወገን ለሀገራችንም መልካም ነው ብዬ አምናለሁ። ስለዚህ በዚህ ልጽፉልኝና ልታገኙኝ ትችላላችሁ። ኢሜይሎቼ በሙሉ እዚህ ያሉ። እንዲያውም አብዛኛዎቹ ለሰው እንትን እንዳይሆኑ ብዬ እንዳያስቸግሩ ብዬ በአማን ኤምቲኬ ብዙ ሰው በሚያውቀው ኢሜይሌ ነው የከፈትኳቸው እና አማን ኤምቲኬ yahoo.com በኢሜይል ልጽፉ ትችላላችሁ። አማን ኤምቲኬ በሆትሜይል፣ አማን ኤምቲኬ በጂሜይል፣ ጂሰስ ኢዝ ሎርድ ፌስቡክ ወይም ደግሞ አማን ኤምቲኬ facebook.com ወይም ደግሞ አማኑኤል ብላችሁ ትዊተር፣ ፒንተረስት፣ ኢንስታግራም፣ ሊንክድኢን እና በዩቲዩብ ደግሞ ፍሪ ኮምፒውተር ኤንድ ኢንተርኔት ኮርስስ ኦንላይን ብላችሁ ወይም ደግሞ ተክሊት 2008 ብላችሁ ብጽፉ ጉግል ላይ ወዲያውኑ የኔ እንትን ይሰጣችኋል ማለት ነው እና ወደዛ መጣችሁ ልታገኙኝ፣ ልታነጋግሩኝ፣ ልትሰሙም ልትማሩም ትችላላችሁ ማለት ነው እና እንደዚህ ብናደርግ መልካም ነው እና በፌስቡክ ሜሴጅ ባትጽፉልኝ በጣም ደስ ይለኛል። ለእናንተ ለራሳችሁ እጅግ ብትጠነቀቁ በጣም ደስ ይለኛል። በፌስቡክም በኢሜይልም ምናምን። ምክንያቱም ሰዎች በጣም መጥፎ ነገር እየሰሩ ነውና ኢቭን ኢትዮጵያኖች፣ ኤርትራኖች ምናምኖች ብዙም አንድ ቀን ሜቢ በግልጽ ልንነጋገርበት እንችል ይሆናል እና ስለማውቀው ነው እንዲህ የምላችሁ ገባችሁ እና ኢሜይላችሁ ብትሰጧቸው በኢሜይላችሁ ውስጥ ገብተው ፋይላችሁን ሊሰርቃችሁ ካርድ ባንክ ምናምን ካስቀመጣችሁ እዛ ኮድ ምናምን ብዙ አደገኞች ነገሮችን እየተሰሩ ነው። አሁን እንዲህ የምላችሁ እኔ እርግጠኛ ሆኜ ነው እንደዛ የምላችሁና እኔ እንኳን አሁን እግዚአብሔር ረድቶኝ ብዙ ነገር እያወቅኩኝ ስላለ የምጠነቀቅበት ጉዳይ አለ። ስለዚህ ግን ለእናንተ ለማታውቁ ሰዎች በተለይ ላስጠነቀቃችሁ በጣም ደስ ይለኛልና በፌስቡክ በተለይ እና በኢሜይሎች ከባድ የሆኑ ቁም ነገር አዘል የሆኑ ለምሳሌ ኮድ፣ የባንካችሁ ቁጥር ምናምን ሌሎችም ነገሮችም የቤተሰብ ጉዳይም የሆነ ሚስጥር ነገር ብዙ እንትን ብትቆጠቡ በጣም መልካም ነው ብዬ እላለሁ። አስቡበት ብቻ እና እንደዛ ነው እና ሌላ ደግሞ ፊል ፍሪ ቱ ኮንታክት ሚ ልታገኙኝ በጣም አደፋፍራችኋለሁ። ምንም እንትን አትበሉ፣ ወደኋላ አትበሉ። በኢሜይል ምናምን ልታገኙ ካልቻላችሁ በፌስቡክ ሜሴጅ ልትልኩልኝ ትችላላችሁ። ምንም ችግር የለም። እሺ እና አይዟችሁ። ወይም ደግሞ በኢሜይል ላይ ልታገኙ ትችላላችሁ። ባይሆን ደግሞ በስካይፕ፣ በኢሞ፣ በዋትስአፕ፣ በትዊንጎ ምናምን በሙሉ በቫይፐር ላይ ቴክ አዚ የሚል ስም ነው የተጠቀምኩት በሙሉ ቴክ አዚ። ወይም ደግሞ የቫይፐር ብቻ ነምበር ልስጣችሁ 0033 76 23 26 42 4 ይሄ የቫይፐር ነምበር ነው። ደግሞ አለው 0033 መግቢያ ነው ይሄ። ከዛ በኋላ 76 23 26 424 ብላችሁ ልታገኙ ትችላላችሁ። ከዚህ በተረፈ ይሄ የምታዩ ሰውዬ እኔ ነኝ ለምታዋቂ ያህል ማለት ነው እና በጣም አመሰግናለሁ። መልእክቴን ከወደዳችሁት ላይክ ማድረግ፣ ሼር ማድረግ፣ ሌሎች ሰዎች እንዲያዩት ማድረግ፣ እንዲሰሙት ማድረግ ወደ ኋላ አትበሉ። ደግሞም እዚህ እኔ ቻናል ላይ ዩቲዩብ ላይ ተመዝገቡ፣ አባላቶች ሁኑ። ምክንያቱም አዲስ ትምህርት ሳወጣ መልእክት ይመጣላችኋል
እየመጣችሁ ደግሞ አዲሱን ትምህርት መማር ትችላላችሁ ማለት ነው። ስለዚህ ሁሉ ጊዜ አንደኛ መሆን ቀዳሚ መሆን በጣም መልካም ነው ብዬ አደፋፍራችኋለሁ። በተረፈ እግዚአብሔር እኛና ህዝባችንም አገራችንም ይባርክ። በእያለንበት እድሜና ጤና ይስጠን እግዚአብሔር። ይሄ ነው መመዝገብ ለምትፈልጉ እዚህ ጋር ጫን በማድረግ መመዝገብ ትችላላችሁ እና በጣም አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እንገናኛለን ማለት ነው። ቴንክ ዩ ባይ ባይ።